بسم الله ونقص قدوس أهدو أملاك آمين عندما راتشو عندما سنبتاتشو مهراتو بزيغونا بشارناتو يسابة السابة نقزيها بهير سمو يتمسوكنا يهون بقزيها بهير شارنات رأساتشن يميدن كو يتونو يميدنو يروكاس ونجيب مراف أسراسوست فقطر عند اسكزت اينياد لون بس اروت منفسونا نانا بوالن بزيان جيزيم سووش متثو بلاتوس دمات شون كمسوايتات شو غار سلا دبال لكو سلا غليلا سووش اور رولت اييسو سملسو اندهالات شو انزي كغليلا سووش ايه سلا درسبات شو كغليلا سووش كلو يليك حات اعتينو تشوهوني مسلا تشوهلن እላችሁ አሉ አይደለም ነገር ግን ሰሃባት ገውላችሁ እንዲሁ ተፋላችሁ ወይስ በሰሊሆም ግንብ ወደቀባቸውና የገደላቸው እነዚህ 18 ሰዎች በኢየሩሳሌም ከመኖሩት ሁሉ ይልቅ በደለኞች ይመስሏችኋልን አይደለም እላችኋለሁ ነገር ግን ሰሃባት ገውላችሁ እንደዚሁ ተፋላችሁ ይህንን ምሳሌ አለ ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው فريم لي فلق بات متو من مالا قينيم يوين عتكل تسرات انيونم انهو كزيج بلاس فري لي فلق سوستامتي يمتاو من مالا قينيوم كورتات سلام اندقمو مريد هنتا قوسا قولا لچالو ارسوغن ملسو جيتاهوي زوريوان اسكا كوتا كوتا اللات النافان دي اسكا فسلا درس بزي چامت دقمو توات ولي فيتم بتافر عدهنانو يالزياغن تقورتات الله عالو ሁሉን ምትይዝ ሁሉን ምትገዛ አምላካችን እግዚአብሔር ሆይ እናመሰግናለን አሜን ስለረዳን ስለአገዝከን በመህረት ታላቅነትም ደግሞ ይህንን ቀን ስላሳየህን ምስጋና ለአንተ ይሁን አሜን እንደ ቸርነትህ ጊዜውን ሰዓቱን ሁሉ በመንፈስ ቅዱስ በረከት አቤቱ ባርክ አሜን ባሪያዎችህን በጸጋ አክብረን አሜን እንደ ቸርነትህ من سماونم قال دغمو لنفساتشن مقدس لسغاتشن صنعات لنوراتشن برهان لمنغداتشن كله اقطاعا اندتادرغلن نطيقحالن امين اغراتشن ايثيوبيا زوان بملكام اسف امين باند لجه بيتاچن بييسوس كريستوس برسو ياله كبر صن لانته يگبال امين كرسو غارا كمنفس قدوسم غارا تككلن يهون زاريم زوترم لزلالمو امين እግዚአብሔር ይመስገን ራሳችን የሚደንቀው የቱ ነው የሚል ነው በዚህ ዓለም ላይ ብዙ የሚያስደንቁ ነገሮች አሉ ማስደንቅ በአውንታዊ ጎን ብቻ ሳይሆን በአሉታዊ ጎንም መደነቅ አለ ከተበቀነው በላይ መልካም ነገር ስናገኝ መደነቅ አለ ከተበቀነው በታች ደግሞ ክፉ ነገር ሲገጥመን መደነቅ አለ ስለዚህ በአለም ላይ መደነቅ አለ መደነቅ ግን ሁለት ክፍል አለው አውንታዊ መደነቅ አለ አሉታዊ መደነቅ አለ ካሉታዊ መደነቅ ብንጀምር አሉታዊ መደነቅ የስጋን የነፍስን የመንፈስን ጉልበት ያዝላል በክፉ ነገር የምንደነቅ ከሆነ እየደከመን በመጣው በማጣታችን በመጥቆራችን በመክሳታችን የምንደነቅ ከሆነ እየዛልን በመጣው ወዳጆቻችን እኛን በመክዳታቸው ተስፋ ያደረግናቸው ሰዎች ከቦታቸው በመታጣታቸው የምንደነቅ ከሆነ እየደከመን በመጣው ስለዚህ አሉታዊ መደነቆች የመራመድ ጉልበትን ይገታሉ አሉታዊ መደነቁ ውስጥ የሚዘገዩ ሰዎች በቁማቸው ለመሞት የወሰኑ ሰዎች ናቸው ካሉታዊ መደነቅ የምንድነው በምንድነው ስንል ሁሉ ጊዜ አዲስ በሆነ በእግዚአብሔር ነው በዚህ ዓለም ላይ ማለዳ ማለዳ አዲስ እግዚአብሔር ብቻ ነው ፍቅሩ አዲስ እግዚአብሔር ብቻ ነው የፍጡር ፍቅር ሊሰለች ይችላል
اسرنيا ليادرك يشلال عند قال لي قوم يشلال يا اغزابير فكر جن كل غزي اديس نو ايتتغب يا اغزابير فكر على متطغوا بتش ادله كاغزابير باشاغر دغمو سي فطرون اندن وداقم يوننا مناربات يا ليش فكر يا عالمين حزب اندن نود لا يدركن يشلال ልጅ ላይ ብቻ ነው የሚቀረው የሚስት ፍቅርም እንደዚሁ የሰውንዘር በሙሉ ከዛ በኋላ እንድንወድ ላደርግን ይችላል የእግዚአብሔር ፍቅር ግን እግዚአብሔርን ከወደድን በኋላ እንደገና መላውን ዓለም እሱ የፈጠረው ሁሉ እንድንወድ ያደርገናል ስለዚህ የእግዚአብሔር ፍቅር የሚበዛ ፍቅር ነው የተቆነጠረ ፍቅር ሳይሆን በተጠቀምነው ቁጥር ለሁሉ የምንናኘው ነው በዚህ ዓለም ላይ ሁሉን ከሚጠሉ ሰዎች ይልቅ የሚደንቁ ሁሉን የሚወዱ ሰዎች ናቸው የዛ ፍቅር ምንጩ ግን ማን ነው እግዚአብሔር ነው ስለዚህ ካሉታዊ መደነቆች የምንድነው የእግዚአብሔርን አዲስነት سنገነዘብ ነው ይሄ ብቻ አይደለም ካሉታዊ መደነቅ አሁንም ምንድነው በምንድነው የሚሆነው ሲሆን የነበረ ነው ዛሬ በእናንተ ላይ አዲስ የመሰላችሁ ነገር በሚሊዮኖች ላይ ተከናውኗል ሚሊዮኖች ታመዋል ሚሊዮኖች ከስተዋል ሚሊዮኖች ተቆራዋል ሚሊዮኖች አጥተዋል በዚህ ዓለም ላይ እናንተ የምትታገባድዱት እንጂ የምትጀምሩት መከራ የለም እኛ ምናማሽው ምንም አይነት ችግር የለም በእኛ የሚጀምርም ጉዳት የለም የሚሆነው ሁሉ ሲሆን የነበረ ነው ህይወት ግን ተቀጠላለች እግዚአብሔር ይመስገን ስለዚህ ካሉታዊ መደነቅ ለመዳን የእግዚአብሔርን አዲስነት መረዳት የሚሆነው ሲሆን የነበረ መሆኑን ማወቅ ሶስተኛ ሁሉም እንደሚያልፍ መገንዘብ የማያልፍ የለም ወንጭ የነበረ አይመስልም ግን አልፎ ነው ያለውም ችግር የሚያልፍ አይመስልም ግን ዛሬ የደረሰነው ስንት አልፎ ነው አላልፍም ብሎ እግዚአብሔርን የሚገዳደር ምንም ነገር የለም በዙፋኑ ያለው እግዚአብሔር አሳላፊ ነው አሳላፊ አንተ በዚህ ግባ አንተ በዚህ ውጣ የሚል የሚያስተናብር ነው እግዚአብሔር ችግራችንን እግዚአብሔር መከራችንን አንዳንድ ጊዜ ሹመታችንን ማግኘታችንንም አሳላፊ ሆኖ ያስተናብራዋል ስለዚህ በአለም ላይ የማያልፍ ምንም ነገር የለም ይሄ ካሉታዊ መደነቅ ያደነናል ሰውየው ምንም ነገር ሲሆን ይሚያልፋል ይላል ምንም ነገር ሲሆን ይሚያልፋል ይላል ይህ ሰው ታመመ አንደበቱ ሳይያዝ ጣር ላይ ሳለ ኑዛዜ ያቀረበ መቃብር የድንጋይ ላይ ይሚያልፋል ብላችሁ ጻፉ አንተ አላበዛውም ወይ ይሄ ሁሉ ዘመን ሰማነ ደሞ መቃብር ምንድነው የሚያልፈው ግድ የለም ቃሌ ነው አለ የሙት ቃል ክቡር ነው ከሞተ በኋላ መቃብሩ ላይ የሚያልፋል ብሎ ጻፉለት ከጥቂት ጊዜ በኋላ በዛ መቃብር ላይ ለከተል ድጎዳና ያልፈ ነበር መቃብሩ ተነሳ ሁሉም ያልፋል የማያልፍ የለም ወገኖቼ ላይ አልፍ የመጣ ምንም ነገር የለም ይሄ ካሉታዊ መደነቅ ያድነናል አውንታዊ መደነቅ ግን ኃይል ይጨምራል ኃይል ይጨምራል ወገኖቼ የፈላስፎችን ያህል እንኳን በዚች ዓለም ላይ የተከናወነውን የእግዚአብሔርን የጥበብና የኃይል እጅ ማድነቅ አልቻለም ይሄ
ይሄ የሚጠበቀው ከፈላስፎች ይልቅ በክርስቲያኖች ነበር። ታላላቅ እግዚአብሔር ሰዎች የሚባሉ ታላላቅ ጽሞና ያደረጉ አባቶች የጽሞናቸው ምንጭ ምን ይመስላችኋል? የመጀመሪያው ስነ ፍጥረትን ማድነቅ ነው። በስነ ፍጥረት መደነቅ ውስጥ መሆን፣ የፈጠረውን እጅ ማየት፣ መገንዘብ፣ ማሞገስ። ስለዚህ ስነ ፍጥረትን መመልከት ወደ አውንታዊ መደነቅ ይወስዳል። ይህ ኃይል የሚጨምር መደነቅ ነው። ለምስጋና የሚጋብዝ መደነቅ ነው። ስንቶቻችሁ ናችሁ ከቤታችሁ ወጥታችሁ በሰማይ ላይ የተረጩትን የብርሃን ጨረሮች፣ የብርሃን ቅንጥብጣቢዎች፣ ከዋክብትን ለማየት የበቃችሁ? ግን ነፃ ግብዣ እኮ ነው። ነፃ ግብዣ። ስንቶቻችሁ ናችሁ በአበባ ላይ ያለውን ውበት አይታችሁ ለመደነቅ የበቃችሁ? ስንቶቻችሁ ናችሁ በእንስሳት በሰው ላይ የተከናወነውን ተፈጥሮ ለማድነቅ ውስጣችሁ ክፍት የሆነ? ሰው ሰራሽ ነገርም ያደርጋል፣ ባዶ ያደርጋል። ሰው ሰራሽ ነገር ያደርቃል፣ ባዶ ያደርጋል። እግዚአብሔር የሰራው ነገር ዛሬ ከሰለጠነው ዓለም ከደመቀው ዓለም ወደ አፍሪካ ገጠሮች፣ ወደ አፍሪካ ዱሮች የሰለጠኑት ሰዎች ይጓዛሉ። ለምን? ስልጣኔ ሰልችቷቸው ከተፈጥሮ ጋር ለመዛመድ ይሞክራሉ። ተፈጥሮ የሰለቸው አፍሪካዊ ደግሞ ወደ ሰለጠነው ምድር የሰውን እጅ ስራ ለማየት ይሄዳል። ሁለቱም በአውሮፕላን ማረፊያ ይተላለፋሉ። አዎ፣ በተፈጥሮ ውስጥ ያለው የእግዚአብሔር አስደናቂ ነገር ለምስጋና ይጋብዛል። ብቻዬን አይደለሁም እንድትሉ ያደርጋቸዋል። ወገኖቼ፣ እዚህ ጋር የፈጠራት ቅጠል ካለች፣ እዚህ ጋር እሱ የፈጠረው እንስሳ ካለ፣ እዚህ ጋር እሱ የረጫቸው ከዋክብት ካሉ፣ እዚህ ጋር እሱ የሰራው ጨረቃ ፀሐይ ከወጣ ብቻችሁን አይደላችሁም። ስለዚህ ስነ ፍጥረትን ማድነቅ ከብቸኝነት ያወጣል። ከብቸኝነት ስሜት ያወጣል። ለዚህ ነው የነቢያትን ዝማሬዎች ስንመለከት፣ የነቢያትን ትምህርቶች ስንመለከት ስነ ፍጥረት ላይ የተመሰረተ ነው። ስነ ፍጥረት የምስጋና ርዕስ ነው። ስነ ፍጥረት እግዚአብሔርን ለማመስገን ትልቅ ርዕስ የሚሰጥ ነው። እግዚአብሔር ይመስገን። ስለዚህ በስነ ፍጥረት ላይ ያለውን የእግዚአብሔርን የፈጣሪነቱን አሻራ ማንበብ አለብን። ወገኖቼ፣ ፏፏቴዎችን አስቡ። ከላይ እስከታች የሚወረወሩ ዓለም ከተፈጠረ ጀምሮ የትኛውስ ጋን ሊቀበር አያልቅም ወይ? ዓለም ከተፈጠረ ጀምሮ ጊዮን እየፈሰሰ ነው ያለው፣ አባይ እየፈሰሰ ነው ያለው። በጣም ነው የሚደንቅ። ከሰው ጋር ስለ እግዚአብሔር ብትነጋገሩ መሀል ላይ ሐሜት ይገባል። ከተፈጥሮ ጋር ግን ስለ እግዚአብሔር ብትነጋገሩ ሐሜት የለበትም። ንጹህ ምስጋና እግዚአብሔርን ብቻ ነው የሚያሳየው። ተፈጥሮ እኔ ብሎ አይናገርም። ሁልጊዜ እርሱ እግዚአብሔር ነው የሚለው። እነዚህ መደነቆች፣ እነዚህ ተመስጦዎች በእውነት በጣም ያስፈልጉናል። አሁን ያለው የክርስቲያን ዓለም ስንመለከተው መግለብለብ ነው ያለው። ከሁሉም ነገር ነካ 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 ነው። ከጥቅሱ ነካ ነካ፣ ከዝማሬው ነካ ነካ፣ የክርስትናን ዳቦ መላስ እንጂ የክርስትናን ዳቦ መግመጥ አልተቻለም። በእግዚአብሔር ቤት ውስጥ ያሉ የእግዚአብሔርን ቃል የሚሰሙ ሰዎች እግዚአብሔርን የሚፈልጉት ለምድራዊ ተአምራት ነው። ስንት ተአምር ከቧቸው ተአምር ይፈልጋሉ። እግዚአብሔር ጨለማና ብርሃንን እያፈራረቀላቸው ሌላ ተአምር ይጠብቃሉ።
كرمتن بجيزيو يامتا بغان بجيزيو يامل لسك زياب هير ليلا تا عمري تبقى اللو وغنو تشي اكزياب هير مالت بزوري اتشني اللا اكزياب هير مالت بوست اتشني اللا نايم من الوار اللم اكزياب هير بوست اتشنو اكزياب هير بزوري اتشنو مدر هولو بمونو تامول تالجنين بكبرو مدر هولو مريتن بتملكتو بلانيتو تشين بتاسبو كتلاك تلون بتملكتو ميداون مسكون تراراو شنترارون بتملكتو ايه هولو اكزياب هير مي كبرو بترسنو رسلو تراران سلمين دو دمامي توج سمت اليوني شلال تراران مشك ما يلقن بمر الليل حيالي جناس كمت اوغنو جي حيالي جي وها سلمي چل فبات چو نگروج نو قال كتنی شابر چو کو جمبرو وكيانو سنگني سفر وصو እግዚአብሔር እንኳን ምህረቱ ማዕቱም ይደንቃል የፍርድ አሰራሩ ይደንቃል አዎ ወደ አዎንታዊ መደነቅ መምጣት ያስፈልጋል ክርስትና የጽሞና ህይወት የሚሆነ የዛን ጊዜ ነው አለበዛ አምጣ ማለት የማይታክታቸው ሰዎች የተከማቹበት ነው የሚሆነው ሁሌ አምጣ ሁልጊዜ አምጣ ነው አባታችን ነው አምጣ ማለት ይገባናል ግን የሰጠን ማስተዋል አለብን የሌለን የሚጨመርልን ያለን የምስጋና ርስ ይሆነናል የራቀውን ለማቅረብ የቀረበውን ማመስገን ያስፈልጋል በሌለን ነገር ከማዘን ባለን ነገር መደሰት በረከትን ያመጣል ወንጭ ምንድነው የሚደንቀው የሚደንቀው የቱ ነው? ራሳችን ነው የሚደንቀው የቱ ነው? መደነቅ የዚህ ዓለም የየዕለት ርዕስ ነው ብለናል። አሉታዊ መደነቅ አለ እንደገና አዎንታዊ መደነቅ አለ ብለናል። አሉታዊ መደነቅ የሚያመጣው ነገር አለ የሚሻርበትም ነገር አለ። አዎንታዊ መደነቅ ደግሞ የሚያመጣው ብርታት አለ እሱን የሚያቀጣጥል ነገር ተፈጥሮ ብለናል። እንደገና እግዚአብሔር ቃል ይሄ ብቻ አይደለም የክርስቶስ ማዳን በቀራንዮ ለኛ የከፈለው ዋጋ ይሄ ወደ መንፈሳዊ መደነቆች ይወስደናል ወደ መንፈሳዊ መደነቆች ይወስደናል ግን የሚደንቀው የቱ ነው በሰማይ የሚያስደንቀውና በምድር ላይ የሚያስደንቀው ለየራስ ነው የቱ ነው የሚደንቀው? የሰው ልጆች ብዙ መደነቅ አላቸው። ብዙ መደነቅ አላቸው። አንዳንድ ሰዎች እነገር ያገኙ ብለው ይደነቃሉ። አንዳንድ ሰዎች እንዴት ነው ለይ ታመማለው? እነገር እንዴት ጤነኛ ሆነሉ ብለው ይደነቃሉ። ብዙ መደነቅ ነው ያለው። አንዳንድ ሰዎች እገሌ በዚህ ኃጢያት ወደቀ እገሌ በዚህ ደከመ ያው ይደነቃሉ የማይገቡ መደነቆች ስራፈት ያደርጋሉ ስራፈት ያደርጋሉ የፐ የምንለው ነገር አለ አይደል የመደነቁ ድምጸት ነው ፐ እንላለን የሰው ልጆች ፐ የሚሉበት ነገር የሚደነቁበት ነገር በጣም ይፈልጋሉ በጣም ይሻሉ በጣም ይሻሉ የሚበላና የሚወራ ይጣጣም ይባላል ስለዚህ ሰዎች ከእግዚአብሔር ውጭ ባሉ ነገሮች መደነቅ ስለሚፈልጉ በየቀኑ አዲስ ወሬ ይቃርማሉ በማህበራዊ መገናኛ ላይ ሰው ተጥዶ የሚሉ ለምንድነው ሰው ለማጽናናት ነው የጠፋው ዳጁን ለማግኘት ነው አይደለም ወሬ ለማዳነቅ ነው ትውልዳችን የወሬ በሽተኛ ነው ሱሰኛ ነው ልብ አድርጉ ሱስ ሁሌ በአፍ ብቻ የሚወሰድ በጆሮም የሚወሰድ ሱስም አለ ሐሜት
سوچ اگزیابی ریست آچو نروت تاو یال تفکر لاتونی سوچ مان نت سیام تلت تلویورالو مان فراج در رگن مان کچه در رگن مفردو کو آنتا لیکو محال اندو کتل مالتنو آنتا لچالک منی لگباب بد مالتنو مفرد اگزیابی هرین اگزیابی رون زوفا لمن تک امید در رگ مکرانو مفرد የእግዚአብሔርን ዙፋን ለመንጠቅ የሚደረግ ምንድነው ሙከራ ነው በርግጥ የሚደንቀው ይህ ነው ዛሬ በአለም ላይ የሚሆን ይደንቃል ምንድነው የሚደንቀው ወገኖቼ ምንድነው የሚደንቀው ሰዎች የሰዎች አወዳደር በጣም ይደንቃቸዋል ምንድነው የሚደንቀው እሱ ሰዎች ወደ ኋላ እንመጣበታለን አጋንንት ስለጮህ ሁሉአቸው በጣም ነው የሚደነቁት የሚጮህ ቢጮህ ምን ይደንቃል ሰዎች የጸጋ ስጦታዎች ስላሏቸው በጣም ይደነቃሉ የሰጠን እኮ በነፃ ነው ምንድነው የሚደንቀው አደራ እኮ ነው ወገኖቼ አደራ ያስደንቅም እንዴት አድርጌ ልፈጽመው የሚያሰኝ ነው በሉቃስ ወንጌል በምዕራፍ 13 ላይ ሰዎች የተደነቁበትን ነገር እናገኛለን። በዚያን ጊዜም ሰዎች መጥተው ጲላጦስ ደማቸውን ከመስዋዕታቸው ጋራ ስለደባለቀው ስለ ገሊላ ሰዎች አወሩለት። ገሊላ ሰሜናዊ የእስራኤል ግዛት ነች። በዛ ለእግዚአብሔር ሰዎች መስዋዕት ሲያቀርቡ በድንገት ጲላጦስ መጣና ገና መስዋዕታቸውን ያቀረቡ ሳለ የመስዋዕቱ ደም እየፈሰሰ ሳለ በሰይፍ ቀላቸው ደማቸው ከመስዋዕታቸው ጋራ ተቀላቀለ። እነኚህ ሰዎች ይህንን ወሬ ይዘው የመጡት አዝነው አይደለም ወገኖቼ የአሉታዊ መደነቅ ለሰው እንዳናዝን ያደርጋል። ይሄን ያህል ሰው እኮ ዛሬ ሞተ ቁጥሩ ግነቱ እሱን ለማውራት ነው ችኮላው ልባዝንም አዝንም ወገኖች እንደው በጣም በሚደንቃችሁ ሁኔታ የቁጥር ክርክር ይደረጋል 10 ነው የሞተው 20 እንደ አንዱም እኮ ያጎዳል ቤቱ እኛ አንድ ነን እንሙት እንዴ አንድ ነን ብለን ራሳችንን አልናቅ ነው ማንዱ ያጎዳል አሉታዊ መደነቅ በሰዎች ሐዘን በሰዎች ችግር ላይ የዜና ማሰራጫ እንድንሆን የሚያደርገን ሰዎች በአሉታዊ መደነቁ ሲገቡ አንድ አደጋ ሲያዩ ከመርዳት ይልቅ ለማውራት ነው የሚቸኩሉት። አንድ ሰው ሲናገር ሰው እንተናል አንዲት ታዋቂ ሴት ሙታ ህይወቷ ሊተርፍ ሲችል የሚረዳው ሰው አጥቶ አጠገው ያሉ ሰዎች ግን ፎቶ ያነሱ ገና ሳትሞት ፌስቡክ ላይ ለቀዋል። ዛሬ የወሬ ውድድር ነው ያለው ወገኖቼ የወሬ ውድድር ነው ያለው። ይትም ሀገር ላይ ሰልፊው ባንድ እጅ ይቃወማል ባንድ እጅ ይቀርጻል። በቤተ ክርስቲያን ውስጥ ጠቦች ሲነሱ ባንድ እጅ ካሜራ ነው ባንድ እጅ ስድብ ነው። የወሬ ሽቅድድም ወገኖቼ 40 አመት ብናወራ ሰርተፍኬት የለው ምክንያቱም ከንቱ ነው ወሬ ሐሜት የምስክር ወረቀት የለው በጎነት ነው የምስክር ወረቀት ያለው ዋጋ ያለው መልካምነት ነው ዋጋ ያለው እንደውም ለድሮ ሰዎች አንድ ሰዓት ሁለት ሰዓት ቅዳሴ ላይ ቆሞ ይቀደሳሉ ለሁለት ሰዓትም ቀላል እንደምስላችሁ ዛሬ ቅዳሴው ላይ ቻት እየተደራረጉ አባ ቅዳሴ ሆነ አበላሹት በጽሁፍ ይተማማሉ። ወገኖች ያልተማሩት ያለ ጽሁፍ ሲያሙ ነበር እኛ የተማርነው ደግሞ በጽሁፍ እናማለን። ስለዚህ ሰዎች እግዚአብሔር ቤት ቆመው እንኳን መቀደስ አልቻሉ። እግዚአብሔርን እንደዚህ የደፈሩ ሰዎች
ምንም ከማድረግ አይመለሱ ከዓለማውያን ጨካኞች እግዚአብሔር ቤት ያሉ ጨካኞች አስፈሪዎች ናቸው ለምን እግዚአብሔርን ከመድፈር ነው የጀመሩት አይራሩ በዚያን ጊዜ ሰዎች መጥተው ጲላጦስ ደማቸውን ከመስዋዕታቸው ጋር ስለደባለቀው ስለ ገሊላ ሰዎች አወሩለት ሐሳቡ ምንድነው ጌታ ሆይ አይገርምም አይገርምም ወይ መስዋዕት የሚያቀርቡት ለእግዚአብሔር እግዚአብሔር ምንኛ መስዋዕታቸውን ቢጠየፈው ነው ደማቸውን ከመስዋዕታቸው ጋር ይቀላቀለው ወገኖች አማማት ያንኑ ኖር መግለጫ አይደለም ባልጋ ስለሞተ ሰው ጻድቅ ስለነበረ አይደለም ባደግ ስለሞት እንደውም በደና ሞት የሞተ የለም ከጻድቃን እኛ በመንለው ማለት ነው 12 ታወራት በሰማያትነት የሞቱት ባለቤቱ ክርስቶስም በቤዛነት የሞተው ነቢያት ሁሉ እንደዚሁ በመንፈሳዊው ዓለም መልካም አንኖር እንጂ መልካም አመማት ላይ ኖር ይችላል ወደ እግዚአብሔር መንግስት የምንገባው በአመማት ጥራት አይደለም ባንኗኗር በመርጫችን ጥራት ነው አወሩለት አይገርምም ወይ እግዚአብሔር መስዋዕታቸውን እንኳን ገና ሳይቀበለው ደማቸው ፈሰሰ ምን አይነት ኃጢአተኛ ቢሆኑ ነው ወደሱ ቢመለሱ እንኳን ያልተቀበላቸው ነው ሐሳቡ ኢየሱስም መልሶ እንዲህ አላቸው እነዚህ የገሊላ ሰዎች ይህ ስለደረሰባቸው ከገሊላ ሰዎች ሁሉ ይልቅ ኃጢአተኞች ሆኑ ይመስሏችኋልን እላችኋለሁ አይደለም ነገር ግን ሳባት ገውላችሁ እንዲሁ ተጠፋላችሁ እነኚህ ሰዎች በገሊላ ከሚኖሩ ሰው ሁሉ ኃጢአተኛ አይደሉም አዎ አደጋ ደርሶባቸዋል ደማቸው ከመስዋዕታቸው ጋር ተቀላቅሏል ይሄ ግን የኑሯቸው ማሳያ አይደለም አይደለም ወገኖቼ ስኬት የጽድቅ ማሳያ አይደለም አለመሳካትም የውድቀት ማሳያ አይደለም አይደለም ለምን የምንኖርበት ዓለም ሚዛን ያልረጋበት ዓለም ነው ጻድቅ ይጨነቃል አንዳንድ ጊዜ ክፉ ደግሞ ይደለዋል አንዳንድ ጻድቁ መልካም ይሆንለታል ክፉ ይጨነቃል ሚዛን ያልረጋበት ዓለም ነው ያኛው ዓለም ግን ሚዛን የሚረጋበት ዓለም ነው እግዚአብሔር ይመስገን ወገኖቼ በሚደንቃችሁ ሁኔታ ክርስቲያን የሚባሉት ሳይቀር የታመመው ሲያዩ በኃጢአቱ ነው ይላሉ በሽታ ሁሉ የኃጢአት ውጤት ነው ወይ አይደለም ያጣ ሁሉ ስላላመነ የሚመስላቸው ብዙ ሰዎች አሉ እንዲያገኘነው በታማኝነቱ እንጂ በማመናችን አይደለም እና ከኛ ይልቅ የተመቻቸው ባለጠጎች ክርስትናን ያልተቀበሉ በጣም ግን ሀብታም የሆኑ አገሮች እነሱ ስላመኑ ነው ገና በእግዚአብሔር ቤት የጫማ ውድድር አላለቀም ወጭ ገና የመኪና ውድድር ገና አላለቀም አላለቀም ጸሎቱም ይሁን ይሁን ነው ሁሉ ግዜ የሚነገረው የሚወራው ይሁን ነው መባረክ የሚባለው ይሁን ነው እነሆ ከገሊላ ሰዎች ሊካስ ኃጢአተኞች ሆኑ ይመስላችኋልን አይደለም ነገር ግን ሳባት ገውላችሁ እንደዚህ ተጠፋላችሁ ካለና ጌታ ጨመረላቸው ወይስ በሰሊሆ ማላችሁ አሁን ስለሰሜን ያወሩት አይደለ በደቡብ ኢየሩሳሌም ስለተከናወነው በሰሊሆ ግንቡን ተጠልለው ሳለ የተጠለሉበት ግንብ ወድቆባቸው የገደላቸው እነዛ 18 ሰዎች በኢየሩሳሌም ከሚኖሩ ይልቅ ኃጢአተኛ ሆኑ ይመስላችኋልን አይደለም ንስሐ ባትገቡላችሁ እንደዚሁ ተጠፋላችሁ ስለዚህ የሚታደጋችሁ አሉታዊ መደነቅ ሳይሆን ንስሐ ነው ከእግዚአብሔር ጋር መስማማት ነው ጌታ ምን እያላችሁ ነው ያለው ከነዚህ መሞት የናንተ መኖር ይገርማል እያላችሁ ነው ያለው ከነዚህ መሞት የናንተ መኖር ይገርማል ወገኖቼ የኛው ወደ እግዚአብሔር መጠራት ገርሞን ይሆን ከሌሎች ይልቅ
ወይስ የንቀት ርዕስን ይሆንልህ? የኛ ማግኘት ገርሞን ይሆን ከሌሎች ማጣት? የኛ መኖር ገርሞን ይሆን ከሌሎች መሞት? ወገኖቼ ጌታ እንድንደነቅ የሚፈልገው በራሳችን ላይ በተከናወነ በሱ ቸርነት ነው። ቸርነቱን እያሰብን እንድንደነቅ ይፈልጋል። አንድ ምሳሌ ነገራቸው። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ፍሬዋን ፍሬም ሊፈልግባት መጥቶ ምንም አላገኘም። ምክንያቱም ወይን የተከለ ሰው በአመቱ ወይን ይፈልጋል። ቅጠሉ በቃኝ የሚል ባለቤት የለም። ፍሬ ይፈልጋል። በቅጠሉ ልምላሜ የሚረካ ገበሬ የለም። ፍሬ ይፈልጋል። የወይን አትክልት ሰራተኛውንም እንሆ ከዚች በለስ ፍሬ ልፈልግባት ሶስት ዓመት እየመጣው ምንም አላገኘሁም፣ ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች አለው። እርሱ ግን ዙሪያዋን እስክኮተኩትላት ፋንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት፣ ወደፊት ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው ይላል። በወይን አትክልት በመላው ዓለም ማለት ነው የተተከለች አንዲት ምን ነበረች? በለስ እስራኤል ነች፣ እሷ ነበረች የተከላት እግዚአብሔር። ፍሬ ሊፈልግባት ሶስት ጊዜ መጣ። መቼ? በዘመነ መሳፍንት 300 ዓመት፣ በዘመነ ነገሥት 400 ዓመት፣ በዘመነ ካህናት 400 ዓመት። ከዚያ ክርስቶስ በስጋ መጣ። ሶስት ዘመን ፈለጋት፣ ፍሬ አላገኘም። በዚህ ጊዜ ክርስቶስን በመስቀሏ በቃ ትቆረጥ የሚል ፍርድ መጣ። የተሰቀለው ክርስቶስ ግን አባቶ የሚያደርጉትን አያውቁምና ይቅር በላቸው በማለቱ ለእስራኤል 40 ዓመት የንስሐ ዘመን ተሰጣት። ያንን የንስሐ ዘመን መጠቀም ባለመቻሏ በሰባ ዓመተ ምህረት ተቆረጠች፣ ተደመሰሰች። ምሳሌ ይህን የሚያሳየው ምን እያላቸው ነው ጌታ ለእነኝህ ወሬ ነጋሪዎች? እናንተም ያላችሁት በልመና ነው፣ ተለምኖላችሁ ነው፣ ቆይታዩ ተብላችሁ ነው እንጂ ፍጹም ስለሆናችሁ አይደለም። ስንቶቻችን ተረድተን ይሆን ወገኖች? ዘመን ለንስሐ እንደተሰጠ ቆይታዩ ተብለን እንደተረፍን እንደተቀመጥን ስንቶቻችን ገብቶን ይሆን? አዎ የሌሎች ሞት ሊሆን ይችላል፣ የእኛ ግን ቀጠሮ ነው። በቀጠሯችን ካልተጠቀምን ከሞቱት ይልቅ የምናሳዝነው እኛ ነን። ከሞቱት ይልቅ ምስኪኖች እኛ ነን። አዎ የሚደንቀው የቱ ነው? የእኛ መኖር ይደንቃል። የእኛ መኖር ይደንቃል። ጌታ አድናቆታችንን ሳይቀር ያርማል። በሉቃስ ወንጌል በምዕራፍ 10 ቁጥር 17 ላይም ሌላ የታረመ አድናቆት አለ። ሰብአውም በደስታ ተመልሰው ጌታ ሆይ አጋንንትስ እንኳ በስም ተገዝተውልናል አሉት። እንዲህም አላቸው፣ ሰይጣንን እንደ መብረቅ ከሰማይ ሲወድቅ አየሁ። እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም። ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማያት ስለተጻፈ ደስ ይበላችሁ። አጋንንት በጮህልኝ እያለ የሚለምን ስንት ሰው አለ? ምንም ይደንቅ አይደለም። የሚጮህ ቢጮህ ምን ይደንቃል ወገኖቼ? የእግዚአብሔርን ስም የምንጠራው አጋንንትን ለመጣል አይደለም፣ የወደቀውን ለመርገጥ ነው። ተጥሏል። በዚህ ዓለም ላይ እንደ ፈላስፎች አጋንንትን የረሳ እንደ ክርስቲያኖች ያከባበረው የለም። ጸሎት እንኳ የሚደምቀው አጋንንት ሲወገዝ ነው። የእግዚአብሔርን ስም መጥራት፣ ለእግዚአብሔር ክብር ማቅረብ አጋንንትን የሚያወግዝ ነው በራሱ። እግዚአብሔር ትልቅ ነው ወገኖቼ። ትልቁን አምላክ ነው ማሰብ ያለብን እንጂ ስለወደቀ ጠላት ይህ ሁሉ ይነገራል እንዴ?
عند سو يا بروتستانت من التكتاين أشوف سلام على عيد تصفونه ببروتستانت عالم انجد انا غيرنو من البث بتشنيا سو يوني شلا سلام على عيد نيس عود يو تشا غير زي كان اجي تاوكو سو ناتشو لمن دن نيس عود ني سو يي سلا اغان انت تصافو صوفوچن مدردره مولو اغينو سلا ودق وين يال تصفو سلا صن عند مصاف انت ايصافن بيينو قالو ወገኑ ስላ ጋራንቲ ሁሉ የተተረከ ስለ ቅዱሳን ሲነገር ለምንድን ነው እናቆርፈው ስለ ወደቀው ሰይጣን ይሄ ሁሉ እየተነገረ ስለ ጸኑ መላእክት ለምንድን ነው የማይነገረው አው አርናቆታችን መታረም አለበት ጌታ ይላካቸው ሰባ አርድት አጋንንት በስም ተገዙልን ደስ ብሎናል አሉ። አጋንንት በማንነታቸው አይደለም ተገዙላቸው በስሙ ነው። ጌታ ግን መልሶ አላደነቀላቸው። ምን አላቸው? ሰይጣን እንደመብረቅ ከሰማይ ሲወድቅ አየሁ። መብረቅ ቅጽበታዊን አወዳደቁ። ከወደቀ በኋላ ተመልሶ መሄድ አይችልም። ሰይጣን በቅጽበት እንጂ በሂደት የሚወድቅ አይደለም። በቅጽበት ወድቋል ዳግም ላይ እናሳም ወድቋል እግዚአብሔር ይመስገን ታዲያ ለምን ድራጋን ተሰረጀ ሆኖ በዚህ በመጽሐፍ ቅዱስ ላይ አጋንንትን የሚያሳድዱ ሰዎች ነበሩ በየስፍራው ይሄዱ አጋንንት ማስጮ የሚፈልጉ መደበኛ ስራችን እሱ አይደለም መደበኛ ስራችን እሱ አይደለም እንደው ላንብብላችሁ እስቲ በሐዋርያት ሥራ በመራፍ 19 ላይ የሐዋርያት ሥራ መራፍ 19 ላይ ቁጥር 11 ላይ እግዚአብሔርም በጳውሎስ እጅ በሚያስገርም ተአምራት ያደርግ ነበር ስለዚህም ከአካሉ ጨርቅ ወደ ልብስ ወደ ድውዮች ይወስዱ ነበር ደውያቸውም ይለቃቸው ነበር ክፎች መናፍስትም ይወጡ ነበር አጋንንትንም ያወጡ ይዞሩ ከነበሩት አይሁድ አንዳንዶቹ ጳውሎስ በሚሰብከው በኢየሱስ ስም እናመላቸዋለን ይላሉ ክፎች መናፍስት ባሉባቸው ላይ የጌታን የኢየሱስን ስም ይጠሩባቸው ዘንድ ሞከሩ የካህናትም አለቃ ለሆነ አስቀዋ ለሚሉት ለአንድ አይሁዳዊ ይህንን ያደረጉ 7 ልጆች ነበሩት ክፉ መንፈስ ግን መልሶ ኢየሱስንም አውቀዋለሁ ጳውሎስንም አውቀዋለሁ እናንተስ እንደማናቸው አላቸው ክፉ መንፈስ ያለበት ሰው ዘለለባቸው ቆስለውን ከዚያ ቤት ራቆታቸው እስኪ ሸሹ ድረስ በረታቸው አሸነፋቸው ይላል ወገኖቼ ዛሬ ሰው ልጆች ወንጌል ከሚሰብኩ ድላድራጊውን ጌታ ከሚሰብኩ ይልቅ አጋንንት የሚያስወጡ ሰዎችን ነው የሚፈልጉት የቱ ነው መፈለግ የነበረበት የትኛው ነው ድላድራጊውን ጌታ የሚሰብኩ እንጂ የወደቀ ጠላት ወድቋል እሱ ነገር ግን አንድ ደስታ አለ አለ ስማቹ በህይወት መጽሐፍ ስለ ተጻፈ በዚህ ደስ ይላችሁ የሚደንቀው ስማቹ በህይወት መጽሐፍ መጻፉ ነው በህይወት መጽሐፍ መጻፍ ምን ማለት ነው በሰማይ እንደው መዝገብ ኖሮ እዛ ላይ ስማችን ይጻፍ ይሆን አይደለም በልበ ስላሴ ስማቹ ስለታወቀ ደስ ይላችሁ አውይቱ ነው የሚደንቀው እቺ ስማችን በህይወት መጽሐፍ መጻፉን የሚደንቀው ወይስ አጋንንት መጮሃቸውን የሚደንቀው አንድ አገልጋይ ነው አሉ። እኔ በቆምኩበት ጋኔን አይቆምም ይያል ይፎክራል። ወዲያው ነው አንዱ መጮህ ጀመረ። ቢባል ይሰራ አልወጣም ማለ። ከዚያ ከሰብከቱ ቦታ ላይ ብድግ አርጎ ተሸክሞት መዝሙር ጀመረ ሰውየው ላይ ተቀምጦ ከዛ ህዝቡ ሁሉ እንዳትጥለው በእግዚአብሔር ስም ይያለ ሲያውቅ አረባካቹ ያላሰውን አታሳስቡብኝ ያለ ከላይ ተቀምጦ አዎ ግን የሚደንቀው በህይወት መጽሐፍ ስማችን መጽሐፉ ነው ምን ይደንቃል
የኛ ኃይል አይደለም የኛ ብርታትም አይደለም ወገኖቼ የእግዚአብሔር ስም ነው ድራራጊ ስም ነው ወገኖቼ ሲኦል ነው የበረበረ ስም ነው መላእክት የሚሰግዱለት ስም ነው ከሁሉ በላይ የሚደንቀን ይሱ ነው በዮሐንስ ወንጌል በመራፍ 1 ቁጥር 52 ላይ ከበለስ በታይ ሳለ አየሁ አለው ናትናኤል ናትናኤል በእውነት አንተ የእግዚአብሔር ልጅ ነህ አለ ጌታ ግን ምን አለው እውነት እውነት እላችኋለሁ ሰማይ ሲከፈት ከዚህ በታይ ከበለስ በታች አየሁ ስላልኩ አመንህን ከዚህ የሚበልጥ ነገር ታያለ እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለ የሚበልጥ ታያለ በዚህ አትደነቅ አትደነቅ ወገኖች የሚበልጥ ነገር ተዘጋጅቶልናል በሰማይ በመድራዊ ነገር አንደነቅ አንደነቅ ክርስቲናንም ለምድራዊ ኑሮ ማሟያ ብቻ ልናስሉ አይገባንም የሚበልጥ ነገር እግዚአብሔር አዘጋጅቶልናል ይደም የሚደንቀን የትኛው ነው የሌሎች መሞት በሌሎች ላይ የሚደርሰው አደጋ ነው ወይስ እኛ ኃጢያተኞች ሳለን መከለላችን ነው የሚደንቀው ከነሱ ይልቅ ኃጢያተኛ ስለሆነ መከለላችን ነው ማንም ክርስቲያን እናማ ክርስቲያን የሚያስበው ነገር አንድ ነገር ነው ሰው ሁሉ ኃጢያተኛ ነው ከሰው ሁሉ ይልቅ እኔ ኃጢያተኛ ነኝ ብሎ ነው የሚያስበው ክርስቲያን ይሄን የሚያስበው ከኃጢያተኞች ዋና የሞን እኔን ነው የሚለው ጳውሎስ በእኔ ላይ ምህረቱን አሳይ ምን ማለት ነው ጳውሎስን ከማረ እኔንማ ይምረኛል እንዲባልብኝ ነው እኮ ለኃጢያተኞች መጽናኛ እንደሆን ከዋናው ከኔ ጀመረ አለ ቅዱሳን ሁሉ እንደዚህ ነው ያሰቡት እንደዚህ ነው ያሰቡት ዛሬ ቁመት መለካካት ነው ያለው ከዚህ ቅዱስ ጋራ ከዚህ ብሩክ ጋራ እኩል ነን የእግዚአብሔር ሰዎች አላሉ እንደዚህ አላሉ ባለቤቱ ይበል አላሉ ክርስትና ቁመት መለካካት የለው እንኳን ከቅዱሳን ጋር እኮ አይደለም አጠገባችን ካለ ወንድም ጋራም ቢሆን እኔም አንስነኝ ነው የሚባለው እና አብርሃም ትቢያንን ያሉት እነሱ ይሄንን ካሉ እኛ ከዛ ያነሰው ነው መፈለግ እኮ ያለብን እንደውም ወገኖቼ አው የሚደንቀው የቱ ነው አጋንንት መጮሃቸው ነው የሚደንቀው የቱ ነው የሚደንቀው ወይስ መዳናችን ነው የሚደንቀው የሚደንቁት ወንጌል የሚሰብኩ ናቸው ወይስ አጋንንት እናወጣለን ይያሉ አገር ለአገር የሚዞሩ ናቸው የሚጮህ ሁሉ በእውነት አጋንንት ያለበት ነው ወገኖቼ ጭንቀት የሚያስጮህ ይበልጣል ዛሬ በፈውስ ስም የስነ ልቡና ካርታ የሚጫወቱ ስንት ሰዎች አሉ ስንት ሰዎች አሉ ሳይኮሎጂ ትክክለኛ ስራ ካልተሰራበት ራስ ላይ የሚሞከረው ስለዚህ ራሳቸው ላይ እየቀለዱ ያሉ ብዙ ሰዎች አሉ ወገናቸውን ያሳበዱ ገንዘብ የሚሰበስቡ ይሄ ወገኖቼ ከሬሳ ላይ ጣት ለማውጣት ከሬሳ ጣት ላይ ወርቅ ለማውጣት እንደመታገል ነው ከሞተ ሰው ኪስ ውስጥ እንጀራ ለማውጣት ገንዘብ ለማውጣት እንደመጣር ነው የሚቆጠረው ከተጨነቀ ሰው ያደናበሩ ገንዘብ መብላት ያስጨነቁ እንዲያለብ እንዲያለብሽ ይያሉ ግን የሚደንቀው ስላልደነቀን አንዳኔ ለክፎች ተላልፈን እንሰጣለን የሚደንቀው ስማችን በህይወት መጽሐፍ መስፈሩ ነው ይሄንን እንድንረዳ እግዚአብሔር ይርዳን አሜን የክርስትናው መረቅ መረቁን ነው እየተወሰደ ያለው ጾማውን እየወሰድን አይደለም ያለነው ዝግኑን እየወሰድን አይደለም ያለነው ዝግኑ የዘላለም ህይወት ነው ገና የሚበልጥ እናያለን ወገኖቼ ያሁኑ መከራ ያሁኑ ደስታም የመጨረሻው አይደለም የሚበልጥ ተዘጋጅቷል በሚበልጠው እንድንደነቅ የመከረን እግዚአብሔር ስሙ ብሩክ ቅዱስ ይሁን አቤቱ አምላካችን ሆይ እናመሰግናለን የዘላለም ቅዱስ ሰሪው እግዚአብሔር ከፍ ከፍ እናደርጋለን እንደ ቸርነት ስለሰጠን ጊዜ
بروك سمه يتمسكنا يهون شوتا اتشنن بارك منقرا اتشنن اكنا فقاده فقاده اتشنن يقدس بمن رب الزمن هلو بانت مدنك يهون اللن بان دلجه بي يسوس كرسوس ورسو يالا كبرسن لانت يقبال كرسو غارا كمنفس كدوسم غارات ككلم يهون زاريم زوترم لزل عالمو آمين.